ወትሮ የዓለም የፊልም ገበያን ተቆጣጥሮት የነበረው ሆሊውድ በቀጥታ የስርጭት አገልግሎት በሚሰጡ ኩባንያዎች ምክንያት ከተፎካካሪ የዓለም ሀገራት ጥበበኞች መሃል ተገኝቷል። ከዶን ሚሶሰምዶ ያሮ ሚን 바꿔가면 살 봤는데요. 제가 사람 하나 확하고 떠올랐는데. 아 잠깐. አሁን በቀጥታ የስርጭት አገልግሎት ዓለምን በደረሱ ታማራጮች የበርካታ ሀገራት ፊልሞችም የዓለምን አይንና ጆሮ አግኝቷል። የኢትዮጵያ ፊልም ግን የቆጠራቸውን አመታት ያህል እንኳን ከዓለም የፊልም ገበያ ጥቂት ማግኘት አልቻለም። ለምን? የኛ ጥያቄ ነው። ኔትፍሊክስ ውስጥ ለመግባት ኔትፍሊክስ የሚፈልገውን ስታንዳርድ ማሟላት መቻል አለበት። ከምትቀርጽበት ካሜራ ጀምሮ፣ ካነሳው ኢሹ ጀምሮ፣ ከኮንተንት ጀምሮ እነሱ ነገር አሟልተ ስትገኝ ነው ኔትፍሊክስ አንተን እንደ ገበያ የሚያይ። ሶ የማንገባበት ምክንያት መስሎ የሚሰማኝ እኔ ኢሹ እናነሳለን፣ ፊልም ሜከሮች አሉን፣ ግን የሚሰራበት የፊልም ሂደት ኢንተርናሽናል ማርኬቱን ታርጌት ያደረገ አይደለም። ሞር ኦፍ ሎካል ማርኬት ወይም ሎካል ቢዝነሱን ታርጌት አድርጎ የሚሰራ ነው። እንደዚህ ያለ ነገር ከዚህ በፊት አጋጥሞኝ አያውቅም። በእርግጥ የሀገራችን ፊልሞች በዓለም አቀፍ የፊልም ፌስቲቫሎች ላይ እንኳን የመወዳደር ምጣኔያቸው እምብዛም መሆኑ ነው የሚነገረው። ቢሳተፉም አብዛኞቹ ለስኬት ሩቅ ናቸው። ባለሙያዎች ለዚህ ምክንያት ከሚያደርጉት ደግሞ አንዱ ዘርፉ በቂ የቀረጻና የቴክኒክ መሳሪያዎች የሉትም የሚል ነው። ያም ቢሆን በዓለም የፊልም ሽልማት መድረኮች ግን በስልክ የሚቀረጹ ስራዎችም ቦታ ያላቸው መሆኑ ነው የሚነገረው። ከውድድር ወደ ውድድር ይሄኛው በስልክ ያኛው በእንትን እያልን መሄድ እንችላለን። ግን አሴ ፊልም ሜከር ካየህ ስቶሪ ቴለር ነኝ ብለህ የምታስብ ከሆነ ስቶሪውን እንዴት ነገርክ? ለዓለም ሕዝብ የሚበቃ ነው ወይ? ለምሳሌ ኮንተንት፣ ኢንተርናሽናል ኮንተንት የምንላቸው አሉ፣ ወይም ደግሞ ግሎባል ኮንተንትስ የምንላቸው አሉ። ሶ እያንዳንዱ ሎካል ቤዝ ስትነሳ ለኢንተርናሽናል ኦዲየንስ በሚሆን ወይ ነው ወይ ናሬት ያደረግከው ያንን ፊልም የሚለው ትልቅ ኬሽን ነው። ያ ነው ፊልም ኢንዱስትሪ ላይ ሄዶ የሚያወዳድረ ወይም ደግሞ እንደ ፊልም ሜከር ሪኮግናይዝ የሚያስደርገ። ካልቸሮች አሉ፣ የተለያዩ ካልቸሮች። በጣም ሀብታም ነን በካልቸር ደረጃ። ሶ እዛ ያንን ካልቸር ለማሳየት ስትነሳ ማጣፈጫው የፈጠርከው ስቶሪ ሌላው ኦዲየንስ እንዲያየው የሚያደርግ ስቶሪ ነው ወይ? እንደ ፍቅር፣ በቀል፣ ፍትህ፣ ጦርነት፣ ሌላም ሌላም በዓለም አቀፍ ይዘት ውስጥ ሊካተቱ የሚችሉ ሐሳቦች በኢትዮጵያ ፊልሞችም ላይ በስፋት ይነሳሉ። እነዚህ የታሪክ መስመሮች ግን ዓለም አቀፍ ገበያ ላይ አላደረሱንም። ምንም እንኳን የሚጠቀሙት ቴክኖሎጂ እንደ ኢትዮጵያ ነው ማለት ባይቻልም የስፔንና የኮሪያ ፊልሞች የቅርብ ጊዜ ስኬት ግን አንድም በፊልም የታሪክ መንገሪያ ስልታቸው ልዩነትን ፈጥሮ በመምጣቱ ያገኙት ነው የሚባለው። ስኩድ ጌም ወይም በጣም የታየው መኒሂስት፣ መጀመሪያ እነ መኒሂስት ሲመጡ ከአንዳንድ አይደለም ኔትፍሊክስ የገዛቸው። ይዜ የመጡት ናሬቲቭ ስታይል እና የተሰራበት ወይ ግን ኔትፍሊክስ እራሱ እንዲገዛቸው ነው ያደረገው። ሶ ኢንፍሉዌንሻል ሆነ ይዘ የምትመጣውን ኮንተንት በስነ ስርዓት አስበህበት አቅደህበት ለኢንተርናሽናል ፊልም ሜኪንግ ነው ምሰራው፣ ኢንተርናሽናል ኦዲየንስ ነው የምፈልገው ብለህ ስትነሳ ይሳካልሃል። ወይራስ እዚሁ በአስተሳሰብ ደረጃ ነው እያወራ ያለሁት። በአስተሳሰብ ደረጃ ፊልም ሜከር ነኝ ብለህ ስታሰብ ኢትዮጵያን ኮንቴክስት ብቻ የምታስብ ከሆነ ወይም የኢትዮጵያን ኦዲየንስ ብቻ ከሆነ የምታስበው ለሌላው ኦዲየንስ የሚሆን ኮንተንት እያመረትክ አይደለም ማለት ነው። ለዚያም የሀገራችን የፊልም ታሪኮች ከቃለ ተውኔቱ ያለፈ የፊልሙ አካል ላይ ትኩረት ማድረግ እንዳለባቸውም ይነሳል። ፊልም ውስጥ የምታስገባት ነገር፣ የምትመርጣት ላይት፣ የምትለበሰው ልብስ ወይም የመረጥካቸው ከለሮች፣ ኤዲቲንግ ስታይል ወዘተ ፊልም ስቶሪው መናገር መቻል አለበት። ካሜራ አምጥተህ ወሬው ስለተወራ ቃለ ተውኔቱ ስለተባለ አይደለም። ሶ ፊልም ቮካብለሪ ምንድን ነው? እንዴት አድርጌ ነው ይሄንን ኮንተንት በካሜራ የምገልጸው? በእያንዳንዷ ፍሬም፣ በእያንዳንዷ ላይት፣ በእያንዳንዷ ኮስችን፣ በእያንዳንዷ ፕሮፐርቲ ውስጥ እንዴት ነው ይሄ ነገር ይሄ ሀሳብ የሚነሳው ብለህ ስታስብ ኢንተርናሽናል ፊልም ሜከርስ ወይም ደግሞ እነዚህ ካምፓኒዎች ያንን ነገር ይፈልጉታል። ለምን? በእነሱ ቮካብለሪ ውስጥ ስለተሰራ ፊልም። ኢትዮጵያውያን መሰል ክፍተቶችን ለመሙላትም ብዙ ርቀት መሄድ አይጠበቅባቸውም። ከቀደመህ ሰው የቀደመውን ፕሮሰስ መማር መቻል አለብህ። ለምሳሌ አሁን ያነሳው ራኒንግ አገኒስት ዘ ዊንድ፣ ላምብ፣ ኤ ዎክ ቱ ቢዩቲፉል ብዙ ፊልሞች አሉ። በተለይ በቅርቡ ዝም ብዬ ክሮስ ቼክ ሳረግ ቅድም አውርቻለሁ አይኤምዲቢያቸው ኦልሞስት ትልልቅ ከምንላቸው ፊልሞች በ8 ነጥብ ሰምቲንግ 7 ነጥብ ሰምቲንግ የተሰጣቸው የኛ
የኛ ስቶሪ የኛ የሆኑ ፊልሞች አሉ። ሶ እነሱ እንዴት ነው እዚ ራንኩስ ሊገቡ የቻሉት? አንደኛ ፊልሙን አይቶ መማር ነው። ፊልሙን አይቶ ምንድነው ይዘው የመጣው? ምን አይነት ስቶሪ ስለተናገረ ነው? እንዴት ስለተሰራ ነው ብሎ ኪሪስ መሆን ያስፈልጋል። ይህን መሰረት ባደረገው ጥን መንቀሳቀስና በጥራት የተሰሩትን ፊልሞችን ማይቶ በእነሱ ኩሌታ አለፍ ሲልም አሻሽሎ ለመስራት ከተዘጋጁ ነገሩ ቀላል እንደሆነ ነው ባለሙያው የሚያነሳው። የዓለም አቀፍ ገበያን የመቀላቀል መንገድንም የቀደሟቸውን የመጠየቅ ልምዱ ከዳበረ እንደ ሀገር የምናተርፈው ብዙ ነው ይላል። ምንድን ነው ትልቁ ነገር? ባለው ሲስተም ውስጥ በተሰራለን ሲስተም ውስጥ ትልቅ ነገር ፕሮዲስ ማድረግ ነው። ያ አንድ የሚመጣው ትልልቅ ፊልሞችን አይቶ ከፊልሞቹ መማር ነው። ለምሳሌ ናት ከሆሊውድ ፊልም አይደለም አሁን የምንማረው፣ እግዚአብሔር ፈቅዶልን የራሳችን የምንላቸው ፊልሞች ከነ አሁን በቅርቡ ራሱ መነጋገሪያ የሆነ ፊልም አለ፣ የፍቅር ዋጋው አሁን ኔትፍሊክስ ውስጥ የገባ ፊልም ነው። ለምን ገባ ብሎ መጠየቅ ያስፈልጋል። ሰዎቹን፣ ዳይሬክተሮቹን፣ ፕሮዲሰሮቹን ጠርቶ ማናገር፣ ፕሮሰሳቸው ምንድን ነው፣ ስክሪፕቱ እንዴት ነው የተጻፈው፣ እንዴት ነው ኢምፕሊመንት የተደረገው፣ እንዴት ነው ኔትፍሊክስ ማርኬቱን ያገኙት፣ ከማጋን ያወሩት፣ ምን አይነት ፕሮሰስ ተከተሉ። ሶ እነዚህን ሰዎች ጠርቶ ጋብዞም ሆነ ወይም ፊልሞቻቸውን እያዩ እንደ ፊልም ሜከር ፊልሞቻቸውን እያዩ መማር ፊልሞቻቸውን እያዩ ሌላው ደግሞ እነሱን ጠርቶ ኢንቫይት አድርጎ ከነሱም ፕሮሰሱን መማር ትልቅ ነገር ነው ብዬ አስባለሁ። መቼም ቢሆን መለየት የለብንም።